ውጣ ድግምት! ውጣ! ህይወቷን ልቀቅ! ሰላሟን ልቀቅ! የድግምት መንፈስ! ማነህ አንተ? ማነህ? ድግምት! ድግምት! መቼ ነው የገባኸው? በህይወቷ! በህይወቷ! ምን አደረጋችሁ? በቃ አሳብጠንባታል። ልጆቹ ቶሎ ቶሎ ጊዜ አትጨርስ። ምንድን ነው ያደረከው? በቃ አይኗን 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 ሌላስ? እዚህ ጭንቅላቷ ላይ ሌላስ? አሳበጥንባት። እሺ አሳበጥ። ማዘን ታደርጋለህ አሁን? አዎ ታደርጋለህ። ለቀት ሄዳለህ? አዎ ለቀት ሄዳለህ። አዎ ማን ትባላለህ አንተ? አዎ ድግምት። እሺ ድግምት ሂድ አሁን እዛ። ድግምት እዛ ፊት ሂድ። ድግምት እዛ ፊት ሂድና ስቆጥርልህ ለቀት ሄዳለህ። እዛው ሂድ አሁን ወደ ፊት ሂድ። ሂድ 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 ወደዚህ ዙር። አንድ ሁለት ስቆጥርልህ ለቀህ ሂድ። ሰራዊትን ይዘህ አንድ ሁለት ሶስት